Paranormalnie zmuszytelowany. Ja w Tarynie, a ja z Kaczak. ዓለምን የሚያዘው ብር ነው። በዛሬ ዘመን ግን ፍቅር በብር ተለውጧል። የሰው ሰውነት ከርቶ ክብር ለብሯል። አረ ለምንድን ነው? እስቲ ራሳችንን ጠይቅ። ለምን እኔ ነው ራስን ጠይቅ። ጥያቄ ለሁላችን ጠይቅ። ለሁላችንም ነው። ድሪቨር ሙዚቃውን ቀጥለው ቀጥለው ሙዚቃውን አሳኮነ ሙልኮ አለ እንግዜ ፋራንካ ከወንቆትራ ሚሻ ሳካኔና ኩቼስ ኢትሽን ሰርሲ ሰርቺን ካሲዛይሲ ወስራ ብራይድኔ ሻስካ ጊዲዛይሲ ሜትሽን መዚዛይሲ ሸሚሪ ደቺዛይሲ ብሪችድኔ አሶ ኡፋስካ ጊዲዛይሲ ሽሺ ኦይክራ ብራ ሰላራ ቤቴ ሳራ ናይታራ ኡፋራዴስ ስማይ ሞትምና ጥሩ ሰርቶ ይኩራ